ዛሬ የህይወት ክህሎት አሰልጣኙ አቶ ተመስገን ኃይሉ እዚህ ስቱዲዮ ተገኝቷል። አብዝቶ ስለመጨነቅ ወይ ማሰብ የተወሰነ ነገር ይለናል። ከዛም እንግዲህ ምን ገራገለበትንም ነገር ተነግረናል ብለን ስለዋል። እንኳን ደህና መጣችሁ። እንኳን ደህና ቆየን ሰማይ። ስለ እንግዲህ አብዝቶ ማሰብ ስንል ማሰብ አለ ለማሰብ አለ ትንሽ ማደር ወይም ካለፈጣሪያ አህማ ተሽጋግሪ አይነት ነገር አለ። እሱም በኋላ ላይ እንመጣበታለን። አንድ አባባል አይቼ ከሱ እንነሳ ብዬ ነበርና ኦቨርቲንኪንግ ኢዝ አርት ኦፍ ክሬቲንግ ኒው ፕሮብለምስ አውት ኦፍ ዋንስ ዛት ኔቨር ኤግዚስትድ ኢን ዘ ፈርስት ፕሌስ ይላል። እንግዲህ አኖኒመስ ነው ምንጩን አላገኘሁትም። አብዝቶ መጨነቅ ከሌሉ ችግሮች ላይ ሌላ አዲስ ችግሮች መፍጠር ነው ይላልና እስቲ እዚህ ላይ በዚህ ተነሳና ከዛ እንሄዳ። እሺ በጣም አመሰግናለሁ ሰሜ። ይሄ ነገር የብዙ ሰዎች ማንነት ከሆነ ሰንበትበት ብሏል። የሰው ልጅ ያው ከሌላ ማህበራዊ እንስሳት ሚለየን ማሰብ መቻላችን ነው። ማሰብ ጤናማነት ነው። ከትርጉሙን እንነሳና ወደ አባባል እንሄዳለን። ኦቨርቲንኪንግ ማለት ወይ ደግሞ አብዝቶ ማሰብ ማለት አንድ ነገር ለረጅም ጊዜ ያለማቋረጥ ስለሱ ነገር ደጋግመ ማሰብ ወይ ደግሞ ማሰላሰል ማለት ነው። ሳታቋርጠው ለረጅም ጊዜ አንድ ነገር ደጋግመ ማሰብ መቻል ፖዚቲቭ ከሆነ እንደውም ይመከራል። ኔጌቲቭሊ ነው ሄኛውና ቅድም እንዳልከው ደግሞ ይሄ የሌለን ችግርም የምትፈጥርበት ሩም ነው ለአይምሮአችን። ደጋግመን ባሰብነው ቁጥር አይምሮአችን እጅግ ሰፊ ባህር የሚያክል ጥልቅ የሆነ ቦታ ስለሆነ ሐሳቦችን በጨመርክለት ቁጥር ራሱ ቦዮችን ይፈስመደው። ስለዚህ የሐሳቦቻችን አድማስ ኔጌቲቭሊ ያበዛን እንደዳለን ለአይምሮአችንም ኤክስትራ ማሰብ ከመይገባው በላይ እንዲያስብ የቤት ስራ እየሰጠነው ነው ማለት ነው። ኖርማል ነገሮች ማሰብ ግድ ነው። ማሰብና መጨነቅ የተለያየ ናቸው። ማሰብ ማስፈልጊ ነገር ነው። የሰው ልጅ የተሰጠው ትልቁ ተሰጠው እሱ ነው። ኢማጂን ማድረግ አለብህ ስለ ፊውቸር ስለ ስራ ስለ ጤና ስለ ሁሉም ነገር ማሰብ ይጠበቅብናል። ያ ነገር ግን ከጤናማ በላይ ከሆነና ወደኛ ህይወት መጥቶ ጉዳት እስከሚያደርስ ጊዜ ድረስ ግን ማስከድ የለብንም። ሁሉ ጊዜ ቀድም ያልከው አባባል ላይ እንዳልከው ያው ምንጩ ባይተከስም ሰዎች ደጋግመው አንድ የማይፈልጉት ነገር ያሰቡ የሚፈልጉትን ውጤት ይጠብቃሉ። ምን ማለት ነው? የምትፈልገው ነገር ነው ሁሉ ጊዜ ማሰብ ያለብህ። መሆን የምትፈልገው ነገር፣ መድረስ የምትፈልገው ቦታ፣ መስራት ስለምትፈልገው ነገር እንጂ ተጨማሪ የቤት ስራ ለአይምሮ መስጠት የለብህ። ነገሮች በሙሉ መነሻቸው ሐሳብ ነው። ሁሉ ነገር ቁስ ነገሮች በሙሉ እንደውም ቶኒ ሮቢንስ የሚባል ሰው ምን ይላል? Your thoughts it becomes reality። ደጋግመው ያሰብከው ነገር ወደ ቁስነት ወደ ኡነታነት የመቀየር ድሉ ሰፊ ነው። ስለዚህ የምናስባቸው ነገሮች በሙሉ ቀላል ሊመስሉን ይችላሉ። ሳናስቦ ያደረግነው ሳናስቦ የደረስንበት ሳናስቦ የከወነው ነገር ግን የለም። ኤቭሪ ነገር መነሻው ምንድነው? ሐሳብ ነው። ሐሳብ ምን ይሆናል? ድግግሞሽ እናረገው ወደ ንግግርነት ይቀየራል። ንግግራችን ደግሞ ወደ ተግባር፣ ተግባራችን ውጤት ይዞልን ይመጣል። ከውጤት በፊት እንደው ሃቢት ይሆናል which means ልማድ ይሆናል። ልማዶቻችን ደግሞ ወደ ተግባር ይቀየሩና ወደ ዴስቲኒያችን። አንድ ሰው መጨረሻ ምንድነው ካለ ሐሳቡን ነው መቃኘት ያለበት። ሐሳብ የመጨረሻችን መነጽር ነው፣ ማሳያ ነው። ስለዚህ እንዳልከው ደጋግመን ማትፈልገው ነገር እየሰብክ ላይምሮ ኤክስትራ ነገሮችን እየሰጠ አሚሮን ቢዚ ማድረግ ማለት ነው። ስልኮቻችን ላይ ማያዝ ከሚችሉ በላይ ካፓሲቲ ከሰጣቸው እንደሚጨናነቅ፣ ኮምፒውተራችን ማያዝ ከሚገባው በላይ ዳታ ከሰጣው ቢዚ እንደሚሆን፣ ቶሎ እንደማይከፍት፣ የምትፈልገውን ዳታ አክሰስ ማድረግ እንደማይችለው ሁሉ አይምሮአችን ከሚገባው በላይ ሐሳቦችን ስታጭቅበት ፕሮሰስ አያደርግ። እንደውም አንድ ቦታ ላይ ሳነብ ኦቨርቲንኪንግ ኢዝ አ ፕሮዳክት ኦፍ አንዛይቲ ኤንድ ዲፕሬሽን የመጨነቅና የድባቴ ውጤት ነው። በጣም ስትጨነቅ ከመፍትሄው ልክ ችግሮቹ ላይ ነው ታተኩረው። ችግሮቹ ላይ ደጋግመህ ስታስብ ደግሞ ሌላ ችግር ነው የምትወልደው። ችግር ነው፣ ምሬት ነው ያለው። ችግር ይወልዳል፣ አትራክሽን ነው። ስለዚህ አይምሮአችን ላይ ያሉት ነገሮች ወደ ፖዚቲቭ ኤነርጂ ካየር ነው ማሰብ በራሱ ውጤቱ የተሻለ ይሆናል ማለት ነው። ስለዚህ ኦቨርቲንኪንግ ማሰብ የሚለውን ግን ከኦቨር እንቀንሳት። ከሚገባው በላይ መሆን የለበትም። የሰው ልጅ አሰማውኛት ይችላል፣ አንበሳድ ነው መብላት ይችላል፣ ወፍ መብራት ይችላል። የሰው ልጅ ምን ምን ማድረግ ይችላል? ማሰብ ይችላል። ማሰብ የተሰጠን ትልቁ ተሰጧችን ነው። ነገር ግን ከሚገባው በላይ ማሰብ አይደለም፣ ከሚገባው በላይ መጨነቅ አይደለም፣ ከሚገባው በላይ ከአቅማችን በላይ ልናደርገው ከምንችለው በላይ ከነባራዊ ሁኔታችን ውጪ የሆነን ጉዳይ
የማይችለውን ነገር ከዚህ በፊት አስበው ማታቀው ነገር ዊዝን ናይት የምታመጣው ነገር የለም። አንዳንዴ እንደውም እንቅልፍ አልባ ለሊቶቹ ምናሳልፍበት ጭንቀት አልባ የሆኑ ቀናቶቹ ምናሳልፍበት አንዱ ምክንያት በመጨነቃችን ብዛት ምን ለውጡ አንዳሽ ነገር የለም። ነገር ግን ቆም ብለን አስበን ቀድም በኋላ መፍትሄው ላይ እናወራለን። ቆም ብለን አስበን መፍትሄው ላይ ትኩረት ማድረጉ የተሻለ ነው። ጥሩ ተሚ ምን ፈልጋቸውንም ነገሮች ግን ስናስብ የምንጨነቅበት ነገር አለ። አንድ እናንሳና አዲስ ቢዝነስ ለምሳሌ የሚጀምር ሰው በአምሮ ገና ጭንቀቱ ስራው አልተጀመረም። ምንም አይነት መሬት ላይ ወረደ ነገር የለም። ነገር ግን እስቲ አሁን እንደገና ቲን ነምበር ለማውጣት እዛ ወረፋ ነው አሁን። ከዛ በኋላ ደግሞ የመመስረቻው ገንዘብ ደግሞ አሁን ያለኝ እቺ ብቻ ናት ምን ይሟላል? ሱቁ ደግሞ አልተገኘም። የቤት ኪራይ አሁን ውድ ነው። በሚል እንደዚህ ገና ምንም የተጀመረ ነገር የለም። ወረቀት ላይ ራሱ የተጻፈ በስኪብርቶ እንኳን የተጻፈች ሐሳቧ የለችም። ሐሳቧ አለ ግን ይሄ አሁን ምን ፈልገው ነገር ነውና እንደዚህ ማሰባችን ወደዛ ያደርሰናል። በጣም ጥሩ ጥያቄ ነው። ብዙ ሰው ካልጋ ሳይወርድ ነው ነገሩን የሚጨርሰው። ምን ማለት ነው? የከፍተኛ ጭንቀት ውስጥ ትገባለህ። ኦፍ ኮርስ የምትፈልገው ነገር እንደውም ጥናቶች እንደሚያሳዩት ሰዎች ጋብቻቸው በተቃረበ ቁጥር እየተጨነቁ እና እንቅልፍ ያጡ ይቆያሉ። ለምን? እንዴት አረጋው ይሁን? ፕሮግራሙ እነማን ይገኙ ይሁን? ይመጡ ይሁን? ይቀር ይሁን? እነዚህ ነገሮች በራሳቸው ጤናማ ወደው አለሆነ ነገር ይመሩናል። እንዳልከው መልካም ነገር ነው ማሰብ። ኦፍ ኮርስ ማቀድ ወረቀት ላይ የተጻፈ ነገር ማሰላሰል ተገቢ ነው። ግን ከሚገባው በላይ ከሆነ ስቲል ችግር ነው። ለምሳሌ በሰዎች ስለነግድም ይሁን ስለቢዝነስ ለትምርታቸው ስለህይወታቸው ማሰብ ተገቢ ነገር ነው። ነገር ግን ጭንቀት እስከሚሆንብ ድረስ ድባቴ እስከሚፈጥርብ ድረስ ሌላ ነገር ማሰብ እስከማችሉ ድረስ ከሆነ ግን ኦሬዲ አይምሯችን በነጻነት የተፈጠረ ነው። ለምሳሌ ቀን እንድታስብ ለሊት እንድተኛ በሆኑ ቀናቶች ደግሞ ቁጭ ብለ እንድታሰላስል ራስ ግዜ እንድሰጥ የቤተሰብ ግዜ የቤተ እምነት ግዜ ለጤና እነዚህ ነገሮች ሁሉ ከፋፍ ለምታስቀምጡ እንጂ ዘወትር አንድም ጉዳይ እሱኛ ችክ ብለው 24 ሰዓት እያሰላሰልኩ መቆየት በራሱ ኦፍ ኮርስ ይሄ ትኩረትን እንድናረጋ ያረጋናል። ነገሮች ቶሎ እንዲከወኑ ያደርጋናል። ነገር ግን ስራ ማለት ስራ የኔ የህይወት አንዱ አካል ነው እንጂ ሁሉ ነገር አይደለም። የቤተሰብ ግዜ ያስፈልጋል። ስለዚህ አሁን ስራው ለራሱ ቤት ውስጥ ስለ ስራው እየሰብክ ቤትን ልጅህን ልትረሳ ነው። ስለ ጤና ማሰብ ያለብህ፣ ስለ እምነት ማሰብ ያለብህ፣ ሁሉ ነገር በፕሮግራምና በተጻፈ መልኩ ነው መሆን ያለበት። ጊዜ ልሰጠው ይገባል። እንደውም ምን ይባላል ሰዎች መዝናኛ ይወጡና ለምሳሌ ሪፍሬሽ ለማድረግ ከከተማው ውጪ ወላው ይወጡና ስለ ስራቸው ያስባሉ። ይሄ ትክክል አይደለም። በቃ ከወጣ ስልክን ዘግተ ስለዛ ሪፍሬሽ ማድረግ አለብን። መኪኖቻችን ነርተን ከሆነ ጊዜ በኋላ ጋራጅ ሄደን ዘይታቸው እንደምንቀይረው ሁሉ ሰዎች ሄዶ ከሐሳብ ከጭንቀት ከድባቴ ነፃ ለመሆን አዲስ ሐሳብ ይዞ ለመመለስ ሪፍሬሽ ማድረግ አለባቸው። ስለዚህ የሪፍሬሽመንት ታይም ያስፈልገናል። ለራሳችን ጊዜ ያስፈልገናል። እቅዱ እንዴት እንደሚሳካ መንገዱን ካሰብ ነው። በነገራችን ላይ በጣም ኦቨር በማሰብ ምታረገው ነገር የለም። ከአንድ ሺህ ሐሳቦች አንዱ ተግባር ይበልጣል። ስለዚህ ያየህን ነገር ያሰብከውን ነገር ወረቀት ላይ ጻፍከውን ነገር ዘውትር ምታሰላስላቸውን ነገር ደግሞ ወደ መተግበር ነው ሁለተኛው ጭንቀትን የሚቀንሰው። እንደውም ተግባሮቹ እንደውም ካደረግናቸው በኋላ ያስጨነቁ ለሊቶች እንቅልፍ ያጣነባቸው ጉዳዮች ለዚህ ነው እንዴ ተጨነቁት እስክትል ድረስ። ስለዚህ ስታደርገው ይቀላል። እንድታደርገው ተግባር የነገር ሁሉ ቁንጮ ነው። ስለዚህ ሁሌ ስናረግ ሁሌ ስናሰላስል ወደ ተግባር ደግሞ ማምራት አለብን እንጂ 6 ወር ሙሉ 1 አመት ሙሉ አንድ ነገር መታሰብ ከሆነ እንደውም አይምሮ ወደ ፈንታሳይዝ ማድረግ በቃ ሆኗል ብሎ አዎ ያምነና ምንም አይነት ተግባር የለም ግን እጅ ላይ የለም። ስለዚህ አሰብከው አለምከው ጻፍከው ከዛ ተግባር ከዛ ውጤት ይመጣል። ማሰብ ነገር መጀመሪያ ነው። ከዛ በኋላ ያሰብከው ነገር ደግሞ ትጽፈዋለ ታሰላስለዋለ። ከዛ በኋላ ደግሞ ጥቃቅን ስቴፖችን አውጥተ ደግሞ ወደ ተግባር ነው መግባት ያለብን እንጂ አንድ ነገር 24 ሰዓት መቆፈር ማሰብ በራሱ ተግባርን ያከሽፋል። ብዙ አሳብ የሚባሉ ሰዎች የተግባር ሰዎች አይደሉም ዓለም ላይ። ምን ማለት ነው? ክሪቲካል ቲንከርስ አሉ። ወረቀት ላይ ነገሩን ይሰጡሃል፣ ሚተገብሮ ሌላ ሰው ነው። ስለዚህ ሞር ኦፍ የሐሳብ ሰው ትቶ እንደውም የተግባር ሰው ወደ ዓለም ሆን ትቀንሳለህ። ስለዚህ ከፋፍለን ማስቀመጥ አለብን። የሐሳብ ጊዜ እዚህ ጋር ነው፣ የጽሁፍ ጊዜ ይኖራል እቅድም ተውጣበት። ለዛ ነገር ደግሞ ግባት የሚሆኑ ነገሮች የምትፈልግበት ጊዜ አለ፣ የተግባር ጊዜ ደግሞ አለ። የነዛ ነገር ድምር ውጤት ነው አንድ ነገር ወደ እውነታ የሚቀይረው። ጥሩ። አንዳንዴ ደግሞ በዚሁ አብዝቶ በማሰብ ላይ ያልተፈጠሩ ነገሮች ይሆናሉ ብለን መንሰጋቸው ነገሮች አሉ። እንደውም ጎት ዘመን ይላል አንዳንድ ነገሮች ከመሆናቸው
በላይ ሚጎዳን ይሆናሉ ብለን ምን ሰጋው ስጋት ነው ይላልና እዛ ጋር ያለ ነገር ገና ላልተፈጠረ ነገር እዚ የኛ መጨነቅ በምን መልኩ ነው ጠቃሚታ የሚኖረው ምን አጋዛ ይኖረዋል አንድ ሰው ሰሞኑን እንደወለልኝና እንዲያለኝ ሞቲቬሽናል ስፒከር ነው መሆን የሚፈልገው እንዲ አነቃቂ ተናጋሪና መሆን ፈልጋለሁ ግን ምን ትመክረኛለህ ምናምን አለኝና ጠየቀኝ የኔ ምላሽ መሆን የምትፈልገውን ነገር ያሰብክ የምትችለውን ነገር ማድረግ መቻል ነው ፐርፌክሽን የሚጀምረው ከየት ነው ስታረጋው ነው ለምሳሌ ዋና በሌለበት 24 ሰዓት ስለ ዋና ባስተምር ጎርፉ ከመጣ ይዞ ይሄዳል አፍተሮል ፕራክቲካሊ ነው ነገሩ ማድረግ ያለብህ ከችግሮቹ በላይ ችግሮቹን ስናሰላስል ነው የምንጎዳው ከችግሩ በላይ ለችግሩ የተጠነው ምላሽ ነው እኛን የሚጎዳል ወጥሳል ቆም ያለው ትክክልም የሆነው መቼ ነው ሰዎች ችግሮች ገጥሟቸዋል ወይ ደግሞ የሚፈሩት ነገር ይኖራል ኦኬ እንዲል ሊሆን ነው ጤና እንዲል ሊሆን ነው ቢዝነስ እንዲል ሊሆን ነው ትዳር እንዲል ሊሆን ነው ትምህርት እንዲል ሊሆን ነው እነዚህ ነገሮች ሳይሆኑ ይሆናሉ ብለን ምንፈራቸው fear false evidence appearing real የሚባለው ምንም ያልተፈጠረ ዓለም ውስጥ አይምሮአችን የሚፈጥራቸው ነገሮች አሉ እንደውም አንድ ወቅት ባለተዳሮች በየቀኑ ሚስትየዋ ማታማታ ሌባ ቤታችን መጥቶ ይዘርፋናል ይያለች ትነግራለች ለሚስትየዋ በተደጋጋሚ ይሄንን ትናገራለች እና 3 አመት ሙሉ እንዲየሆነ መጨረሻ ላይ ባልየው በቃ ባህሪዋ ነው በቃ ስለምትፈራ ነው ብሎ አሰበ የሆነ ቀን ግን የምር መጥቶ ፍቅሬ ሰዎቹ መጥቷል ቤታችን እየተዘረፈ ነው ማለት አርፈሽ ተኝ ሁሌ ምታሰላስዩ ሐሳብ ነው ባይምሮሽ ይፈጠርሽው ነው እናም ስለዚህ የዛን ቀን ግን የምርም ቤታቸው ተወረሰ ተዘረፈ ወረደ ምን ማለት ነው she is thinking about ሁሉ ጊዜ ሌቦች መጥቶ ቤቴን ይዘርፉኛል ያ ነገር ወደ ሪያሊቲ ይቀየራል ለምን አትራክሽን የሚባል ነገር አለ ዘውትር ምናሰላስዳቸውና ምናስባቸው ምናጠነጥናቸው ነገሮች ናቸው ውጤት ሆነው ደኛ የሚመጡት ውጤቶቻችን ታዳ መቀየር ከፈለግን ዘውትር ውጤቶቻችን ሲቀየሩ ሐሳቦቻችን ናቸው መቀየር አለበት